እንዴት አድርገን ነው ላፕቶፓችን በስልካችን መጠቀም የምንችለው የሚለውን ነገር ምናልባት አብዛኞቻችን አንዳንዴ ስክሪናችን ተሰብሮ ሊሆን ይችላል ወይም ምን ፈልገው ስልካችን ላይ ያለ ጌምን በላፕቶፕ እንዴት አድርገን መጫወት እንችላለን የሚለውን ነገር ለማሳየት ሞክራለሁ። በዛሬው ፕሮግራም የሚያስፈልገን አንድ አፕሊኬሽን አለ። እሱ ፕሌይ ብሉስታክ የሚባል አፕሊኬሽን አለ። ይሄ ብሉስታክ ጉግል ላይ ተገቡና ብሉስታክ ብላችሁ ሰርች ካደረጋችሁ በኋላ በቀላሉ ከአንደኛው ዌብሳይት ዳውንሎድ ብላችሁ ታወርዱታላችሁ። ይሄ ብሉስታክ የሚባለው ማለት ነው። በቀላሉ ይሄው እንደምታዩት ብሉስታክ የሚባለው ነገር አውርደናል በቀላሉ ስልካችን ላይ። የብሉስታክ ይባላል። የተወሰነ ዳውንሎድ የሚያደርገው ፋይል ይኖረዋል። then ዳውንሎድ አድርገናል ማለት ነው ብሉስታካችን ላፕቶፓችን ላይ። በመቀጠል ብሉስታክ የሚባለው ጉግል ፕሌይ ስቶር አለ ላይ then ከዛ በኋላ ጉግል ፕሌይ ስቶር ላይ ከገባችሁ በኋላ የምታዩቸው እነዚህን አፕሊኬሽኖች በቀላሉ ማውረድ ትችላላችሁ ማለት ነው። የምትፈልጉትን ቲክታክ ሊሆን ይችላል፣ የምትፈልጉትን ስካይፕ፣ የምትፈልጉትን ታይፕስ ኦፍ ጌሞችን ወይም አፕሊኬሽኖችን then በቀላሉ ላፕቶፓችን ላይ ኢንስቶል ማድረግ እንችላለን ማለት ነው። ያ ማለት ላፕቶፓችን እንደምን ተጠቀምን ማለት እንደ ስልካችን ተጠቀምን ማለት ነው። እዚህ ጋር የምታዩት ይሄ ምንድነው የቲክታክ ቪዲዮ ነው ማለት ነው። ላፕቶፓችን ላይ በቀላሉ ስልካችን ከተሰበረ ወይም ስክሪኑ አነስ ካለች በቀላሉ ላፕቶፓችን ላይ በጣም በጥራት ማየት እንችላለን ማለት በቀላሉ። ግልጽ ነው አይደል? አዎ ይሄ በጣም ኢምፖርታንት የሆነ አንድ አፕሊኬሽን ነው ማለት ስሙን እንዳረሱ ብሉስታክ ይባላል ማለት ነው። ሌላው ማወቅ ያለብን ነገር ምንድነው ከብሉስታክ ጋር የተያያዘ ጉግል ፕሌይ ስቶር አለ። ጉግል ፕሌይ ስቶር ላይ የምትፈልጉትን አይነት አፕሊኬሽን ኤፒኬ ፋይል ባይዘ የሚወርዱት ኤፒኬ ፋይል ያ ማለት ለስልክ ኮምፓቲብል የሆኑ ታይፕስ ኦፍ ፋይሎች ናቸው ማለት ነው። ስለዚህ ኤፒኬ ፋይሎች ስለሆኑ ብዙ ጊዜ የግዴታ ረን ማድረግ አለብን እነዚህ ነገሮች ማለት ነው። ግልጽ ነው አይደል? እዚህ ጋር የምታዩት ፕሌይ ስቶር ላይ ያሉ አፕሊኬሽኖች አሉ ማለት በቀላሉ የምትፈልጉትን ላይክ ይሉ የምትፈልጉትን ታይፕስ ኦፍ አፕሊኬሽኖችን ማውረድ ትችላላችሁ ማለት ነው። የስካይፕ አፕሊኬሽን ማውረድ ፈለግን ማለት ነው በቀላሉ ፕሌይ ስቶር ላይ ተገቡና ስካይፕ ብላችሁ ጽፋላችሁ ከዛ ያው ዳውንሎድ ያደርጋል ማለት ነው። ይሄን ይመስላል። ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። መልካም ጊዜ ይሁንላችሁ።